ሰላም ጤና ይስጥልኝ ውድና የተከበራችሁ የኢትዮቴክ ሪቪው ቤትሰቦቼ እንዴት ናችሁልኝ? እስራኤል ነኝ። ኦኬ በዛሬው ቆይታችን ተምኔሉ ላይ እንዳያችሁት መሰረት ማለት ነው ብር የሚሰራ የቴሌግራም ቻናል እንዴት ክሬት እንደምታደርጉ በዲቴል አሳያችኋለሁ ማለት ነው። ኦኬ ጋይስ እንግዲህ እንደምታወቀው ማለት ነው ቴሌግራምም እንደ ዩቲዩብ እና እንደ ቲክቶክ ብር መክፈል ጀምሯል ማለት ነው። 1000 ሰብስክራይብ የቴሌግራም ቻናላችሁ ሲሞላ እንደ ማንኛውም ሶሻል ሚዲያ ፔመንት ማስፈጸም ትችላላችሁ ማለት ነው። የተለያዩ አድቨርታይዞች አማካኝነት ማለትም የተለያዩ የውጭ ካምፓኒዎች ቻናላችሁ ላይ ማስታወቂያ በማስለቀቅ ብቻ ነው ማለት ነው ብር የምትሰሩት ማለት ነው። ስለዚህ ይህን ፕሮሰስ እንዴት እንደምታደርጉ በቀጣይ ቪዲዮ አሳያችኋለሁ። በዛሬው ቆይታችን ግን እንዴት ብር ሊሰራ የሚችል የቴሌግራም ቻናል እንደምትከፍቱ አሳያችኋለሁ ማለት ነው። ሰው በቀጥታ ወደ ቪዲዮ ከመግባታችን በፊት ብር እንዴት እንደሚከፈል ለምሳሌ ልንገርላችሁ። ለምሳሌ የቴሌግራም ቻናላችሁ 1000 ሰብስክራይበር ከሆነና ከዛም በላይ ከሆነ ፔመንት ክፍያ ማስፈጸም ትችላላችሁ ማለት ነው። ወይም ደግሞ ክፍያ እንዲጀምር ማድረግ ትችላላችሁ ማለት ነው። ይሄም የሆነው እንግዲህ ቻናላችሁ አክቲቭ ሲሆንና የተለያዩ ስራዎችን በቻናላችሁ የምትሰሩት ከሆነ የተለያዩ ፔመንቶችን ማስፈጸም ትችላላችሁ። ማስታወቂያ በማሰራትም ሆነ ከዚህ ከሌላኛው ከውጭ አካላት ጋር ኮላቦሬት በማድረግ ያው ቴሌግራም ቻናላችሁ ብር እንዲሰራ ማድረግ ትችላላችሁ ማለት ነው። ሶ ዛሬ እንግዲህ የምናየው ያው የመጀመሪያው ክፍል ቻናል ክሬት እንደምታደርጉ እንዴት ክሬት እንደምታደርጉ አሳያችኋለሁ ማለት ነው። ሶ ቀጥታ አሁን ወደ ቪዲዮ እንገባለን። ለመጀመሪያ ጊዜ ቻናል ክሬት ለማድረግ ምን እንጠቀመው እዚች ጋር ፔን ቱል አይከን አለች። እሷን አንዴ ክሊክ አድርገን እንከፍታታለን። በመቀጠልም እዚህ ጋር ከሚያመጡ አማራጮች መካከል ኒው ቻናል የምትለውን ኦፕሽን አንዴ ክሊክ እናደርጋታለን ማለት ነው። ሶ በመቀጠልም የቻናላችሁን ስም ተሰጥቷላችሁ። የቻናላችሁን ስም ለምሳሌ እኔ የፈለጉትን ስም እሰጣለሁ ማለት ነው። እናንተም የፈለጋችሁትን ስም መስጠት ትችላላችሁ። እኔ እናንተን ለማሳየት ስለሆነ ዘምቤ አንድ ስም እሰጥለታለሁ። ኦኬ ከዛ በመቀጠልም እዚህ ጋር ስለ ቻናላችሁ ዲስክሪፕሽን ተሰጥቷችሁ ቻናላችሁ ምን ላይ እንደምሰራ ዲቴል ስለ ቻናላችሁ ዲስክሪፕሽን እዚህ ጋር ትጽፋላችሁ ማለት ነው። ለምሳሌ እኔ ዘምቤ እናንተን ለማሳየት እናንተ የፈለጋችሁትን መጻፍ ትችላላችሁ። ሶ እኔ እዚህ ጋር ዌልካም ቱ ማይ ቻናል ብዬ እጽፋለሁ ማለት ነው። እናንተ እንግዲህ የፈለጋችሁትን ዲስክሪፕሽን ስለ ቻናላችሁ መስጠት ትችላላችሁ። በመቀጠልም እዚህ ጋር ፕሮፋይል ፒክቸር ታስገባላችሁ ማለት ነው ለቻናላችሁ። ሶ አንዴ የካሜራ አይኮናን ክሊክ እናደርጋታለን። ከዛ ቀጥታ ዳይሬክት አድርጎ ወደ ጋላሪያችሁ ይወስዳል ማለት ነው። ከጋላሪያችሁ መጣችሁ ታስገባላችሁ። እንደምታዩት እኔ ራሴን የፕሮፋይል ፒክቸር መርጫለሁ። በመቀጠልም እዚህ ጋር ከመረጣችሁ እዚህ ጋር ደን ታደርጋላችሁ ማለት ነው። እንደምታዩት የኔ ፕሮፋይል ፒክቸር ገብቷል። ሶ በመቀጠልም እዚህ ጋር የቻናላችሁን ዲስክሪፕሽን ከሰጣችሁ በመቀጠልም እዚህ ጋር የራይት አይከን አለች። እሷን አንዴ ክሊክ እናደርጋታለን ማለት ነው። ሶ ወደዚህ ኦፕሽን አምጥቶልኛል። በመቀጠልም እዚህ ጋር የቻናል ታይፕ አለ። ቻናል ታይፕ ማለት ቻናላችሁ ምን አይነት ነው ፕራይቬት ነው ወይም ፐብሊክ ነው ብለው ፕራይቬት ካደረጋችሁ እናንተ ሊንክ ከላካችሁ ብቻ ነው ማንንም ሰው እናንተን ሊያገኛችሁ የሚችለው። ነገር ግን ፐብሊክ ከሆነ ማንንም ሰው ሰርች አድርጎ እናንተን ያገኛችኋል። ስለዚህ ምን ጊዜም ቻናል ክሬት ስታደርጉ ወይም ደግሞ ብር እንዲሰራላችሁ ከፈለጋችሁ ቻናላችሁን ፐብሊክ ቻናል ማድረጉን እንዳትረሱ። በመቀጠልም እዚህ ጋር ፐብሊክ ሊንክ አለ። ሶ የቻናላችሁን ሊንክ ተሰጥቷላችሁ ወይም ሃንድል ማለት ነው። ሶ እዚህ ጋር ግራፋ ሄልፕስ ብዬ ይሄው እንደዚህ ሰጣሁት። ከዛ በመቀጠል ራይት አደርጋለሁ እዚህ ጋር ከሰጣችሁ ማለት ነው ሃንድላችሁ ወይም ደግሞ የቻናላችሁን ሊንክ ከሰጣችሁ በኋላ እዚህ ጋር ራይት ታደርጋላችሁ ማለት ነው። ሶ ራይት አደርጋለሁኝ። ኦኬ በመቀጠልም እዚህ ጋር አድ ሰብስክራይበር ይላል። እዚህ ጋር የቻናላችሁ ላይ አድ ማድረግ የምትፈልጉትን ያው ኮንታክታችሁ ላይ ካሉ ሰዎች መካከል ያመጣላችኋል ማለት ነው። ሶ እዚህ ጋር አድ ልታደርጉ የፈለጋችሁትን ሰዎች እዚህ ጋር አድ አድርጋችሁ ቀጥታ ወደ የሚቀጥለው ኦፕሽን እናልፋለን ማለት ነው። ሶ አሁን እነዚህ የፈለጋችሁትን እንዲህ አድ ካደረጋችሁ በኋላ እዚህ ጋር የቀስት አይከን አለች። እሷን አንዴ ክሊክ እናደርጋታለን። እንደምታዩት በሚገባ ቻናላችን ክሬት ተደርጎ አልቋል። ሰው ለነዚህ እዚህ ጋር ኢንቫይት ሊንክ ይላል። እዚህ ጋር ኢንቫይት ሊንክ ሰንድ ታደርጋላችሁ። ለነዚህ ለሁሉም ይደርሳል ማለት ነው። ኦኬ እንደምታዩት ቻናላችን ክሬት ተደርጓል ማለት ነው።
ያው አንድ ሰብስክራይበር አለ ይላል ግራፋ ሄልፕ ብሎ ወጥቶልናል። ሰው ይሄን እንግዲህ ቻናላችን እስቲ የምር ክሬት ተደርጓል አልተደረገም ምለውን ቼክ ለማድረግ ይሄው እዚህ ጋር 12 ሰብስክራይበር ይላል አንድ አድሚኒስትሬተር ወይም አድሚን አንድ አለ። ሰው እዚህ ጋር ባክ ብለን እስቲ ይሄን ቻናል የእውነትም ክሬት ተደርጓል አልተደረገም ምለውን ቼክ ለማድረግ ባክ ብለን ወደ ሌላ አካውንት እንሄዳለን። ሰው እዚህ ጋር እንደምታዩት ግራፋ ሄልፕ ነው። ሰው ሰርች አድርገን ቼክ እናደርጋታለን። ኦኬ ሰው ወደ ሌላኛው አካውንቴ እዚህ ጋር ልግባና ሰርች አድርጌ ልሞክረው። እዚህኛው ላይ ልለፍ። ኦኬ ወደዚህ አለፍ። ከዛ እዚህ ጋር የሰርች አይኮን አንዴ ክሊክ አደርጋታለሁ። ከዛ በመቀጠልም ግራፋ ሄልፕ ብለን ሰርች እናደርጋለን። ይሄው እንደምታዩት 12 ሰብስክራይበር ግራፋ ሄልፕ ብሎ መጥቶልኛል። አንዴ ክሊክ አደርጋለሁኝ ማለት ነው። ይሄው እንደምታዩት 12 ሰብስክራይበር አንዴ ጆይን ስራው ይጨምርልኛል ማለት ነው። ባክ ብዬ ወጣለሁኝ። ይሄው እንደምታዩት ግራፋ ሄልፕ ብዬ ገብቻለሁኝ። ሶ እስቲ ባክ ብዬ ደግሞ እስቲ አንዳንድ ነገሮችን አፕሎድ አድርጌ ልሞክር ይሰራል አይሰራም ብለን እዚህ ጋር እናረጋግጣለን ማለት ነው። ሶ ይሄው እዚህ ጋር ግራፋ ሄልፕ ከዛ የሆነ ነገር አፕሎድ አድርጌ ልሞክር። ሶ እዚህ ጋር አንዴ ክሊክ አድርጌ ሄሎ ኤቭሪዋን ዌልካም በየጻፍኩኝ ከዛ ሰንድ አድርጌ ልሞክር። ይሄው እንደምታዩት ሄዷል። ሶ እዚህ ጋር እስቲ ደግሞ ኢሜጅ አፕሎድ ለማድረግ እዚህ ጋር የአፕሎድ አይኮናን እንነካለን። ከዛ አንድ ኢሜጅ አፕሎድ አድርገን እንሞክራለን። ከዛ እዚህ ጋር እስቲ ይሄን እንዲያርጌ እዚህ ጋር ዝም ብዬ የሆነ ነገር ልስጥለት። እዚህ ጋር አፕካሚንግ ዚስ ቪዲዮ በየ እዚህ ጋር ከዛ ምንድነው ማድረጋው እዚህ ጋር የአፕሎድ አይኮና አንዴ ወይም የቴሌግራም አይኮና ክሊክ ሳደርጋት ቀጥታ ወደ ቻናሌ አፕሎድ ይሆናል። እንደምታዩት ይሄው እንግዲህ አፕሎድ ይደረግላችኋል። ከዛ ይሄው እንደምታዩት አፕሎድ ተደርጓል። ሶ ይሄው ከዚህ ጋር ወጥቼ እስቲ ወደ ሌላኛው አካውንት ገብቼ ቼክ ላድርግ። ይሄው እዚህ ጋር ግራፋ ፎንት ላይ አፕሎድ አድርጌያለሁ። ባክ ብዬ ልመለስና እዚህ ጋር ወደ ሁለተኛው አካውንት ገብቼ እስቲ ግራፋ ፎንት ላይ ይሄው እዚህ ጋር እንደምታዩት አፕሎድ ተደርጓል። ሶ እንደምታዩት እንግዲህ እንዲ ኮሜንትም መስጠት ይችላል ማንንም ሰው እንደምታዩት። ሶ እንዲ ዝም ብላችሁ የፈለጋችሁትን ነገሮችን መስጠት ትችላላችሁ እንደምታዩት። ሶ ኦኬ ባጭሩ የዛሬ ቪዲዮአችን ይሄን መስል ነበር። በቀጣይ ደግሞ እንዴት ቻናላችሁን ክፍያ ማስፈጸም እንደምትችሉ ወይም ደግሞ ክፍያ እንደምታስጀምሩ አሳያችኋለሁ። እኔ እንግዲህ አላስጀመርኩም ምክንያቱም የኔ 1000 አልገባም ገና ነው። እኔም ቻናሉን ክሬት ያደረኩት ገና ነው ኢትዮቴክ ሪቪው ማለት ነው። በዚህ አጋጣሚ ገብታችሁ መቀላቀል እንዳትረሱ። የተለያዩ ትምህርታዊና ይሄው እንደምታዩት ቁም ነገር አዘል ነገሮች ውስጡ ላይ አፕሎድ አድርጌያለሁኝ። ገብታችሁ መጠቀም እንዳትረሱ። በቀጣይ 1000 ሲገባ እንዴት ክፍያ ማስፈጸም እንደምታስጀምሩ አሳያችኋለሁ ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበር። አይ ሆፕ ቪዲዮ እንደተጠቀመ በቀጣይ ጸዴና አሪፍ ቪዲዮ እስከምንመለስ ድረስ ቻናሌ ሰብስክራይብ፣ ላይክ፣ ኮሜንት ማድረግ እንዳትረሱ። በቀጣይ ጸዴና አሪፍ ቪዲዮ መለስላችኋለሁ። see you inside ciao